ብዙ ልጆች መጡ። ከናንተ አካባቢ መምጣቱን አላወቁ። ሁለተኛ ሰዓት ልቁ እንዳትቀሩ። እግዚአብሔር ታላቅ ነገር ሲያደርግ አይኖች አየ። የምናፍቀውን ነገር አየው። ገና ብዙ እንደማይ ተስፋ አደርጋለሁ። ምክንያቱም የመጣ ነው ለዚያ ስለሆነ ክብር ለእግዚአብሔር ይሁን። በህይወታቸው እግዚአብሔር ወደዚህ ምድር ሲልከን የነበረ ያ ሐሳብ የእግዚአብሔር ሐሳብ፣ ያ ፈቃድ የመለኮት ፈቃድ የእግዚአብሔር ፈቃድ፣ የተላክንበት በልጅነታችን እኛም እየሰማን ያደግነው ያ መልእክት በውስጣቸው የተተከለ መልእክት ሆኖ እንዲያድጉ፣ ለዚያም ደግሞ የተዘጋጁና ብቁ ሆነው እንዲገኙ የታቀደ ስብሰባ ነበር። ልጆቹ እውነትም እጅግ ተነኩ። አንዳንዶቹ ከዚያ መሄድ አቃታቸው። ቅድምም ብያለሁ፣ እዚህ ለነበሩ መሄድ አቃታቸው። እዚያው ከረሙ። አውሮፕላን ጊዜያቸውን እየሰረዙ አትሄዱም ወይ ስንል አውሮፕላን አመለጠን ይላሉ። ነገሩ እኮ በውስጥ ለውስጥ ውሸታቸው ነው። መቆየት ስለፈለጉ ከዚያ መላቀቅ አቃታቸው። ሊንገር እያረጉ ከረሙ። እርስ በሳቸው ህብረት ሲያደርጉ ከረሙ። ለካ እግዚአብሔር እያሉ ከረሙ። ክብር ለእግዚአብሔር ይሁን። ገና የሚቀጥል ስብሰባ ነው። ጅማሬ ነበር። ጅማሬ ነው፣ ገና ይቀጥላል። እናንተም ልጆቻችሁን ወደዚያ ላኩ። ጥሩ ሐሳብ፣ ጥሩ ስብሰባ ነው። ምክንያቱ ለዚህ ነው። ወደዚህ ሐሳብ ተመልሼ እመጣለሁ። እንዳልኳችሁ ዛሬ የአባቶች ቀን መሆኑ ነው ወደዚህ ሐሳብ እንደገና የጎተተኝ። በታሪክ ውስጥ ሁለት ጊዜ ብቻ ይሄ የሆነ ይመስለኛል። ሁለት ጊዜ ብቻ። ባለ ታሪኮች ምን አይነት ታሪክ ነው የምታወራው ብትሉ ምናልባት እከራከራችኋለሁ። አብሬ በታሪክ ምናልባት ሁለት ጊዜ፣ አንዱ በበዓለ ሃምሳ፣ አንዱ በዚሁ በእኛ ዘመን፣ ያውም ደግሞ እኛው የእኛው ልጆች። በበዓለ ሃምሳ ታስታውሳላችሁ የሆነውን ታላቅ ነገር፣ የእግዚአብሔር መንፈስ ሲጠበቅ ጌታ ኢየሱስ ክርስቶስ ከኢየሩሳሌም እንዳትወጡ ኃይልን እስክትቀበሉ ብሎ ትእዛዝ ሰጥቷቸው እየጠበቁ በነበረበት በዚያ ሰዓት ታላቅ የእግዚአብሔር መንፈስ በበዓለ ሃምሳ በወረደ ጊዜ በማያውቁት ቋንቋ ልሳን እየጮሁ እግዚአብሔርን ሲያከብሩና እግዚአብሔርን ሲያመሰግኑ በኃይል ተሞልተው ሊመጣ ላለ መልእክት እየተዘጋጁ ባለበት በዚያ ወቅት የሚናገሩትን የሚሰሙ ጆሮች ነበሩ። ምን እያሉ እንደነበር የሚያደምጡ ሰዎች ነበሩ። እነዚያ ሰዎች ከኢየሩሳሌም ውጪ፣ ከእስራኤል ውጪ ይኖሩ የነበሩ የተበተኑ እስራኤላውያን ለበዓለ ሃምሳ በዓል ወደ ምድራቸው ተመልሰው በነበረ ቀን የሆነ ታሪክ ስለነበር በዚያ በሐዋርያትና በደቀ መዛሙርት ሕይወት ውስጥ እየተፈጸመ ያለውን ነገር ጉድ እያሉ ይሰሙ ነበር። እነርሱ ብቻ ጆሮአቸው ተከፍቶ ይሰሙ ነበር። የሀገሬው ሕዝብ ግን የሚነገረው ነገር ስላልገባው ጉሽ ጠላ ጠጥተዋል፣ ሰክረዋል። ገና ከጠዋቱ ሶስት ሰዓት ነው። ሶስት ሰዓት እንደኛው አባባል ማለት ነው፣ እንደ ኢትዮጵያዊ አቆጣጠር ናይን ኦክሎክ ነው፣ ማለዳ ነው። ምን ሲያረጉ ጠጡ እያለ ይጮኋል ሌላው። እነዚያ የውጭውን ዓለም ቋንቋ የሚያውቁ ብዙዎች ግን የእግዚአብሔር ክብር ሲነገር እንሰማለን። ምንድን ነው የሚሉት? በምናኖርበት ሀገር ቋንቋ የእግዚአብሔር ክብር ይነገራል አሉ። ለሁለተኛ ጊዜ በምድር ላይ ይሄ ታሪክ እየሆነ ነው። ክብር ለእግዚአብሔር ይሁን። በምድር ላይ ያለን ቋንቋ ዛሬ እኛ ሁላችን እያወራን እየሰማን ነው። ብዙዎቻችን ከእኛ ይልቅ ደግሞ አብልጠውና አብዝተው ልጆቻችን፣ እንደ ሀገሬው ሰው የሀገሬውን ቋንቋ በደንብ ያወራሉ፣ ይናገራሉ፣ አብረው ይወያያሉ፣ አብረው ኮምፒት ያደርጋሉ። ብዙዎቹን ደግሞ እግዚአብሔር እየባረካቸው ከአብረዋቸው ከሚኖሩ ባሻገር አልፈው ዘለው እየበለጡ ይገኛሉ። ክብር ለእግዚአብሔር ይሁን። ይሄ ያስገርመኛል። በሰው ሀገር ተወልደው የሰው ሀገር ሰዎች ልጆች ወላጆቻቸው እንኳ የሀገሬውን ቋንቋ በስርዓቱ የማይናገሩ በቤታቸው በችግር የሚያድጉ ልጆች በትምህርት ቤት ሄደው የብዙ ሀብታም ልጆች ሁሉ ነገር ሞልቷቸው ተደላድሎላቸው ከሚኖሩ ጋር ተወዳድረው አሸንፈው የበላይ ሆነው ሲመጡ ወደ ቤታቸው ይገርመኛል። ይሄ ይገርመኛል። እናንተን ካልገርማችሁ እንጃ፣ እኔ ግን ይገርመኛል። ትምህርት ቤት ብዙውን ዘመኔን ትምህርት ቤት ስለኖርኩ ያ ያስገርመኛል። እንዴት ሆኖ እንደነዚህ ያሉ ሰዎች በልጠው እንዴት ይገኛሉ? ክብር ለተቀደሰ ስሙ ይሁን። የእግዚአብሔር ሐሳብ፣ የእግዚአብሔር ሐሳብ። ክብር ለእግዚአብሔር ይሁን። እግዚአብሔር ሲረዳ
ተማሪ በነበርኩ ጊዜ አንድ ሰውዬ ሁሉ ጊዜ እየተከታተለ ስርስሬ ለፒኤችዲ በመማር ጊዜ ይመጣና ፈልጋለሁ ቢሮ እባክህ ፈልጋለሁ ቢሮ እና ይላል። ሁሉ ጊዜ ጭንቀት ይዞት በጭንቅ ነው ሁሉ ጊዜ የሚናገረኝ። ምንድነው ይሄ ሰውዬ እንዲሚለኝ? እኔ ደግሞ ቤቴን ሰበን ጥየን የመጣሁት ትምህርቴም ገና አዲስ ሀገር ነው ያለሁት። ከመጣሁ አንድ ወር ሁለት ወር አይሆንም። የፒኤችዲ ትምህርት ነው በዛ ላይ እንግዲህ እዛ ገብታችሁ የምታውቁ ያውም የሳይንስ ተማሪዎች ታውቃላችሁ። ጭንቅ ነው፣ ውጥረት ነው። ቅድም እሱ ስላነሳ በኋላ ፈተና ተፈትነን ሴሚስተሩ አልቆ ባለቀ ጊዜ ውጤት ከወጣ በኋላ ለካ ይሄ ሰውዬ እየተከታተለ ምን ሆነ ይሄ ሰውዬ እያለ ይከታተላል እና በኮምፒውተር ሲስተም ውስጥ ገብቶ ምን እንዳገኘሁ ምን እንደደረስኩ አወቀና መንገድ ላይ ፈልጎ ይመጣና እጁን እንደዚህ ዘርግቶ መጣ። ምን ሆንክ ደግሞ ዛሬ አልኩ። ነጭ ነው፣ የውጭ ተማሪዎች ካውንስለር ነው። እላይ ላይ ተጠመጠመና እኔ እኮ ወጥተህ ተባረህ ትሄዳለህና ተዘጋጅ እንዳታዝልልህ ነበር የምፈልግህ አለኝ። ለካ እንደዚህ ያለ ተማሪ ነህ አለ። እንደዚህ ያለ ያረገ እግዚአብሔር ስሙ ብሩክ ነው። ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን። አብረውኝ እዛ ኖረው ዘመናቸውን ሁሉ ከነበሩ ተማሪዎች ይልቅ ባሻገር ክብር ለእግዚአብሔር ይሁን። የእግዚአብሔር ክብር ስለሆነ በተሻለ ውጤት ስላለፍ ሰውየው ገርሞት ነው። ስምንት ነው ዘጠኝ ነበርን፣ ከዘጠኛችን ሁለት ብቻ ነው የተመረቅ ነው። አንዱም ደግሞ ከኢትዮጵያ የመጣ ባሪያ ጥቁር። ይሄን ያደረገ እግዚአብሔር ነው። የእግዚአብሔር ጣት ክብር ለእግዚአብሔር ይሁን። የረዳን እግዚአብሔር ስሙ ብሩክ ይሁን። ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። እንጸልይ። አባታችን ሆይ፣ የምድር ሁሉ አባት፣ የዘላለም አባት፣ ቅዱስ አምላክ እግዚአብሔር፣ በዚህም ቀን በዚህም ማለዳ ክብር ሁሉ ለአንተ ይሁን። የሁላችን አባት አንተ ነህ። አምላካችን እግዚአብሔር ሆይ እናከብርሃለን፣ እናመሰግንሃለን፣ እናመልክሃለን። ክብር ሁሉ በምድር ከአንድ ጫፍ ሌላ ጫፍ የዘላለም አምላክ እግዚአብሔር ከአንድ ኮንቲነንት እስከ ሌላ ኮንቲነንት ተሰብስቦ በዚህ ማለዳ ለተወደደ ስምህ ለአንተ ይሁን። እናመሰግንሃለን። ተመስገን። ክብር በሰማይ ክብር በምድር ለተቀደሰ ስምህ ይሁን። የእስራኤል ቅዱስ እግዚአብሔር የአባቶቻችን የነ አብርሃም የነ ይስሐቅ የነ ያዕቆብ አምላክ እግዚአብሔር በዚች ማለዳ በፊትህ በተገባህ ስፍራ ከእግሮችህ ስር ሆነን ከአንተ እንጠብቃለንና ተናገረን። የቃልህ ደጆች ይከፈቱልን። ለነፍሳችን ተናገረን፣ ለልባችን ተናገረን። የምትናገረን ቃል በውስጣችን እየቀረ አንዱ መቶ አንዱ ስልሳ አንዱ ሰላሳ ያፍራ። ያለ ፍሬ ግን አትተውን። የእስራኤል ቅዱስ እግዚአብሔር የምንሰማው ቃል ዛሬ በሕይወታችን ፍሬን የሚያፈራ ያን ፍሬ ለአንተ መብል የሚሆን ይሁን። እናመሰግንሃለን በኢየሱስ ክርስቶስ ቅዱስና ሕያው ስም አሜን። እንዳልኳችሁ ቅድም ያንን አውቄ ነው በዚያ የጀመርኩት። ዲዲዲ ብዬ ያልኳችሁ እነዚህ ልጆች የእግዚአብሔርን ፈቃድና ሐሳብ፣ የእግዚአብሔርን ታላቅነት፣ የእግዚአብሔርን ክብር እየሰሙ ቢያድጉ በዚያ ጊዜ እንደነበረ እንደ ባለ ሀምሳ ቀንና ጊዜ የወንጌል መልእክተኞች፣ የወንጌል አርበኞች እግዚአብሔር ያደርጋቸዋል። ክብር ለእግዚአብሔር ይሁን። ብዙውን የወንጌል ሥራ የሰሩት በዚያ ጊዜ አይመዝገብ እንጂ እውነቱ እነዚያ ሰዎች የእግዚአብሔርን ክብር እየሰሙ በነበሩበት ቋንቋ እየሰሙ ወደ ነበሩበት አገር እየተመለሱ እነዚያ ሶስት ሺህ ሰዎች ትዝ ይሏችኋል። መጀመሪያ በጴጥሮስ መልእክት ጌታን የተቀበሉ እየሮጡ የትኞቹ ይመስላችኋል? ሰክረው የጉሽ ጠላ ጠጥተዋል ጠግበዋል ያሉቱ የእስራኤል ነዋሪዎች ናቸው ወይስ የእግዚአብሔርን ክብር በቋንቋቸው ይሰሙ የነበሩ ሰዎች? የትኞቹ ይመስሏችኋል? መጀመሪያ እየሮጡ የጌታ ኢየሱስ ክርስቶስን ማዳን ሊቀበሉ እውነትም ክርስቶስ እርሱ መሲሁ ነው እያሉ እየሮጡ ወደ ጌታ የመጡት እነዛ ሶስት ሺህ መጀመሪያዎቹ እነዛ ተበትነው የነበሩ የእግዚአብሔርን ክብር ግን በዚያች ሰዓት በጆሯቸው ያደምጡ የነበሩ ሰዎች ናቸው። እነዚህ ሰዎች ወደ መጡበት አገር በንበተን በጀመሩ ጊዜ የወንጌል መልእክተኞች ሆነው ተበተኑ። ክብር ለእግዚአብሔር ይሆን።
ቁርባኔን ያመጡልኛል የሚል ቃል በተካፈልን ጊዜ ይህን ሀሳብ ተከፋፍለናል። መበተናችን በእግዚአብሔር ሀሳብና እቅድ ውስጥ እንደሆነ ከዘላለም ሀሳብ ጀምሮ እግዚአብሔር ገና ከነሶፎንያስ ዘመን ጀምሮ እግዚአብሔር ይሄ እንደሚሆን ተናግሮ አቅዶ አስቦ ያደረገው ነገር እንደሆነ ተነጋግረናል። ለዚህ እኔ ዛሬ ምንም ጥያቄ የለኝም። ይገርማችኋል፣ ምንም። ይሄ የእግዚአብሔር እውነት ነው። እግዚአብሔር ይህንን እንዳደረገ ቀድሞ በባለ 50 እንዳደረገ የምድርን ቋንቋ እየተማሩ ያሉ ልጆቻችን የእግዚአብሔርን ክብር እየተሰሙ ይደጉ እንጂ መልክተኞቻችን ናቸው። የእግዚአብሔር መልክተኞች ናቸው። ዛሬ ቅድም ብያለሁ፣ ዛሬ የምድርን ቋንቋ የሚማሩ ሌሎች ሰዎች ቻይናውያን ናቸው። የሚያስገርም ነገር የየሀገሩን ቋንቋ ለመማር እየሞከሩ ነው። አንድ ወይ ሁለት ወይ 10 የአንድን ሀገር ቋንቋ እንዲማር ያደርጋሉ። ለስራ ሲሉ ነው፣ ለቢዝነስ ሲሉ። ከዛ ያለፈ አይደለም። የኛ ግን ልጆች የምድርን ወገን በሙሉ ተበትነን ባለንበት ሀገር በሙሉ እንደ ሀገሬው ሰው፣ እንደ ሀገሬው ቋንቋ፣ እንደ ሀገሬው ባህል ተወዳድረው ተፋይተው እየወጡ ናቸው። ክብር ለእግዚአብሔር ይሁን። የምድርን ቋንቋ ማን ዛሬ ይናገራል ብትሉ እንደ አንድ ትውልድ እንደ ኢትዮጵያዊ የለም። ይሄ እኮ እውነት ነው። አስቡት እስቲ፣ አስቡት እስቲ ከኒውዚላንድ ጀምራችሁ እዚህ ምስራቅ ጫፍ ድረስ ምዕራብ ጫፍ ድረስ ብትመጡ፣ ከሩቅ ምስራቅ አንስታችሁ እያንዳንዱን ሀገር እየነካችሁ ብትመጡ፣ የእኛ ሰው የሌለበት ሀገር ቋንቋውንም የማይናገርበት የለም። የእግዚአብሔርን ክብር ግን እየሰሙ ማደጋቸው ያን ብንስት ወዮ፣ ያን ብንስት ወዮ። ለዚህ ነው ዛሬ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን የምንለው። ጌታ ኢየሱስ ክርስቶስ ይሄን ጸሎት ሲያስተምራቸው እንዲሁ አላላቸው። ምን ብለን እንጸልይ? እንዲህ ብላችሁ ጸልዩ። አባታችን ሆይ በሰማይ የምትኖር ፈቃድህ ትምጣ፣ መንግስት በሰማይ እንደሆነች እንዲሁ በምድር ፈቃድ በሰማይ እንደሆነች እንዲሁ በምድር ትሁን። ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። ይሄ ጩኸት ነው። ይሄ ትልቅ ጩኸት ነው። ይሄ ትልቅ ጸሎት ነው። የአንድ ቀን ጸሎት አይደለም። የሁለት ቀን ጸሎት አይደለም። የእድሜ ዘመን ጸሎት ነው። ፈቃድህ በሰማይ እንደሆነች፣ ሐሳብህ ሳይከለከል ሳይጎድል እንደዚሁ ትሁን። በሰማይ የሆነ የእግዚአብሔር የተሰራ ፈቃድ ሳይከለከል በመካከላችን እንዲፈጸም፣ በምድር ስለሚሆነው ነገር እንጂ በሰማይ ስለሚሆነው ነገር አይደለም። እግዚአብሔር በምድር እንዲሆን በሰማይ ያሰበው ሐሳብ ሳይከለከል በምድር እንዲፈጸም ነው። በምድር ሳለን የሚሰራውን ሥራ ጉዳይ ነው የሚናገረው ጌታ ኢየሱስ ክርስቶስ። ይህ ሐሳብ ሳይጎድል እንዲፈጸም ሰው ከእግዚአብሔር ሐሳብ ጋር ተስማምቶ አብሮ ካልቆመ በቀር ላይሆን ይችላል ነው የሚለው ጸሎቱ። እውነትም ላይሆን ይችላል። ሰው ለካ ጉልበታም ነው። አንዳንዴ ሰው ለካ ጉልበታም ነው። የመለኮትን ፈቃድ ሰው በክፋት በተለይ ደግሞ የእግዚአብሔር ሕዝብ አልታዘዝ በማለት ሊያስቀር ይችላል ለካ። ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። እንደ ሌሎች ሰዎች ፀሐይንና ጨረቃን እያመለከ ባለበት ሀገር እግዚአብሔር ድንገት መጣና የራሱን ሕዝብ ሊያበጅና ሊሰራ ምድርን መዋጀት እግዚአብሔር ስላለበት በልጁ በኢየሱስ ክርስቶስ ስለተናገረ እግዚአብሔር አስቀድሞ ለአዳም እንደተናገረ ከሴቲቱ የሚወለደው ዘር በእርሱ የሰው ልጅ ይድናል ብሎ እንደተናገረ ያን ሊፈጽም የራሱ የሆነን ወገንና ሕዝብ ሊያበጅ እግዚአብሔር ወደ ኡር ከተማ ሄደ። ወደ ኡር መንደር፣ ትንሽ መንደር፣ እሱም እንደ ሌሎች ጨረቃና ከዋክብት እያመለከ የሚሰግድ ሰው ቤት ሄደና አብርሃም ሆይ አለው። ክብር ለእግዚአብሔር ይሁን፣ ክብር ለተቀደሰ ስሙ ይሁን። አብርሃም ሆይ ተነስ፣ ታላቅ ህዝብ አደርግሃለሁ አለው። ለበረከት አደርግሃለሁ፣ ተነስና እኔ ወደማሳይህ ምድር ውጣ፣ ውጣ፣ ህዝብ አደርግሃለሁ አለው። ህዝብ አደርግሃለሁ፣ ታላቅ ህዝብ አደርግሃለሁ። እግዚአብሔር ወደ አብርሃም ወደ ኡር ወደዛች ትንሽ መንደር ሲመጣ ይሄንን ታላቅ ህዝብ የመሆንን ነገር ሰርቶ ጨርሶ አበጅቶና አስተካክሎ ከጨረሰ በኋላ እንዴት የሰውንም ልጅ መዳን በዚያ ውስጥ አብሮ ኔትወርኩን ከጨረሰ ከሰራ ካበጀ በኋላ እግዚአብሔር ወደ አብርሃም ሄዶ ነው፣ አብርሃም ተነስ፣ ተነስ፣ ህዝብ ትሆነኛለህ፣ ታላቅም ህዝብ አደርግሃለሁ፣ ለበረከትም አደርግሃለሁ፣ የብዙዎችም አባት አደርግሃለሁ አለው። ክብር ለእግዚአብሔር።
ወደመጣለት ጥሪ ፊቱን አዞረ አለ ሳይል ተነሳ አብርሃም ተነሳ ተነስቶ ከኡር ተነስቶ ወደ ካራን ጉዞ ጀመረ እግዚአብሔር የሚለው ወደ ከናን ወደ ካራን ወሰደው እግዚአብሔር ግን የሚያስገርም ነገር ነው የሚያስገርም ነገር ካራን ካደረሰ በኋላ ያብርሃም አባት እስኪሞት ጠብቆ እግዚአብሔር እንደገና መጣና አብርሃም እንደገና ተነሳለው ተነስ ወዴት ወደ ከናን ወደ ከናን እንደገና ጉዞ ወደ ደቡብ ምዕራብ ወደ ሰሜን ከወጣ በኋላ ላይ ከወጣ በኋላ ካራን ከከረመ በኋላ እንደገና እግዚአብሔር ወደ ደቡብ ምዕራብ ይወስደዋል ከናን ከናን ገብቶ ገና ፎይ ሳይል ረሃብ በመድር ላይ አመጣና እግዚአብሔር ሲያናውጠው አብርሃም ተነሳና ድንገት ወደ ግብጽ ወረደ ጀመረ ወደ ግብጽ ወረደ በዚያ ቆይታው ግን በጣም ጥቂት ምክንያቱም የሄደው ለሌላ ጉዳይ ነው ለዚህ ነው ጥቂት የቆየው ረሃቡ አልቆ ነው እንዴ ተመለሰው አብርሃም አይደለም ነገር ግን በዚያስ ቆይታው በጣም አሰቃቂ ነበር ሚስቱ ሳራ ልትወሰድ ነበር አይደለም እንዴ እግዚአብሔር ግን ፈርዖንን ገሰጸና ያብርሃም ሚስተ መለሰች በል ከዚህ ሀገር ውጣልኝ አለ ሳምንትም ቆይቶ እንደሁንጃ ረሃብ ሸሽቶ ሄደ አብርሃም እንደገና ተመልሶ ወደ ከናን መሄዱ የእግዚአብሔር ሐሳብ ነገር ግን አካሄዱ ለሌላ ጉዳይ አብርሃም ወደ ግብጽ የሄደበት ምክንያት እርሱ ረሃብ ሸሽቶ ይመስለው እንጂ እግዚአብሔር ግን አስቀድሞ ታላቅ ህዝብ አደርጋለሁ ብሎ ያለውን ጉዳይ ምድሩን እየከለለ በግሩ ሲያስገደው ነው። ምክንያቱም አንድን ሀገር ታላቅ ሀገር እንዲያሰኝ አንዲት ሀገር ሰፊ የቆዳ ስፋት እንዲኖራት ያስፈልጋል። በጣም ሰፊ የቆዳ ስፋት ያስፈልጋል። ከቆዳዋ ስፋት ጋራ ሰፊ የሆነ የተፈጥሮ ሀብት ያስፈልጋታል። ያለ ተፈጥሮ ሀብት ያለ ቆዳዋ ስፋት መስፋት አንድ ሀገር ታላቅ ሀገር መሆን አትችልም። እግዚአብሔር ያለው great nation አደርጋለሁ ነው የሚለው። ታላቅ ህዝብ እንዲሆን አብርሃም እነዚህ ነገሮች በደንብ ያስፈልጋሉ። እግዚአብሔርም ይሄንን ያውቃል። ብዙ ህዝብ ያስፈልጋል። ብዙ አዋቂዎች ያስፈልጋሉ። በጥበብ ጥበበኞች የሆኑ ሰዎች ያስፈልጋሉ አንድ ሀገር ታላቅ ሀገር ለመሆን። እንደዚሁ ከምድር ተነስቶ ታላቅ ሀገር አይቆም። ኬፕ ታውን ነበርኩ የዛሬ አመት። የአፍሪካ ሀገር የማዕድን ሚኒስቴሮች በሙሉ ተሰብስበዋል። ማዕድንን በሚመለከት ጉዳይ የታወቁ ሰዎች የተባሉ ተሰብስበዋል። የዓለም ዙሪያ ብዙ ሰዎች የናይኤምኤፍ የነወርልድ ባንክ ትላልቅ ሰዎች በሙሉ ተሰብስበዋል። አሰፍስፈው ተሰብስበዋል የአፍሪካን ሀብት ጉዳይ ለመነጋገር። የሚቀርቡ ወረቀቶች ይቀርባሉ ይቀርባሉ ይቀርባሉ። ከኛም ሀገር ሚኒስቴሯ ምክትል ሚኒስቴሯ ተሆን ዋናው ነበሩ አብረን የከረምነው እዛ ሌሎችም ልጆች ወረቀቶች ይቀርባሉ። አንዳንድ ሀገሮች እኛ ሀገር እንደዚህ ያለ ሀብት አለ ኑ ኢንቨስተር ጉ ይላሉ። ብዙ ኢንቨስተሮች ብዙ የማዕድን ካምፓኒዎችም ትላልቅ ቢሮ ከፍተው ትላልቆቹ ማልቲ ቢሊየን ዶላር ትራንዛክሽን እዛው ይፈራረማሉ ይለዋወጣሉ በአፍሪካ ሀብት ላይ። የሚያስገርማችሁ የዋናው የፕሮሲዲንግ መግቢያ ወረቀቱ ዋናው ፊት ለፊቱ ላይ ትልቅ የቻይና ድራገን ዘንዶ ከቻይና ሁለት እግሩን ተክሎ ሁለት እግሩን አፍሪካ ላይ አንፈራጦ አፉን በትልቁ ከፍቶ የአፍሪካ ማዕድን አውጪዎች እሱ የዛ ድራገን ውስጥ አፍ ውስጥ የማአፍሪካ ማዕድን ሲግቱት ያሳያል። ቻይና እንደዚህ እየተቀጀቀጁ በአለም ሁሉ እየዞሩ አፍሪካን ብቻ አይደለም በአለም ዙሪያ እየዞሩ የምድርን ሀብት እየሰበሰቡ ያሉት በምድር ላይ ታላቅ ህዝብ ሊሆኑ ቢፈልጉ የተፈጥሮ ሀብት እንደሚያስፈልጋቸው ስለሚያውቁ ዛሬ 50 አመት የሚያስፈልጋቸውን ሀብት ዛሬ ተብሎ እየተጠራ ዛሬ እየሰበሰቡ ነው እየገዙት ነው ከአለም ገበያ ላይ እየሰበሰቡ ነው ያለው። ያለ ተፈጥሮ ሀብት ታላቅነት ስለሌለ ስለዚህ እግዚአብሔር ልጁን ውስጥ ገብቶ ነው እንዴ አብርሃምን ታላቅ ህዝብ አደርጋለሁ የሚለው ነው እንዴ እግዚአብሔር? ነገር ግን ታላቅ ህዝብ እንዲሆን አብርሃም የሚያስፈልገውን ሁሉ እግዚአብሔር አዘጋጅቶ ከጨረሰ በኋላ ነው። ክብር ለእግዚአብሔር ይሁን። ለዚህ ነው አብርሃምን ያለ ቋንቋ ያለ ንግግር ከኡር አንስቶ ካራን ከካራን አንስቶ ከናን ከከናን አንስቶ ግብጽ ከወሰደው በኋላ
አገሩን በስፋቱ እንዲያይ እግዚአብሔር አደረገው። በእግሮቹ ያዞረ ቃል ያገባሁልህ ምድር ይሄ ነው ዙራ ነው። ክብር ለእግዚአብሔር ይሁን። እያዞረ እያስለካ እየመተረ አዞረው። ክብር ለስሙ ይሁን። ትሪያንጉሌሽን የምታቁት ኖራላችሁ። ሶስት ቦታ ላይ ያቆመው ኤርዚ ግብጽ ላይ ያቆመው እንዳልኳችሁ ለጥቂት ቀን የሄደው እሱ ረሃብ ሸሽቶ የሄደ ይመስለዋል። እግዚአብሔር ግን የደቡብ ምዕራብ ድንበር ጫፉን ሊያስረግጠው ግብጽ ላይ ያቆመና ኡርን ግብጽ ላይ ያቆመና ካራንን በከነአን መካከል እያየ ሀገርህ ስፋትህ ይሄ ነው አለው። ትሪያንጉሌት አደረገለት እግዚአብሔር። በኋላ በእንቆቅልሽ ወደ ሙሴ መጣና እንደገና እግዚአብሔር በምዕራቡ ድንበርህ ታላቁ ባህር ይሆናል፣ በምስራቁ ድንበርህ እስከ ወንዙ ነው አለና ደፈና አረገበት። እየተጓዙ እያለ ወደ ከናን በደረሱ ጊዜ እውነትም ታላቅ ወንዝ ሲያይ ሙሴ ወንዙ የምስራቅ ድንበራችን ወንዙ ዮርዳኖስ ነው አለና ደመደመ። ሙሴ ወንዙ ዮርዳኖስ ነው አለ። ሶስት ሰዎች መጡና ግን አስደነገጡት። ሶስት ነገዶች፣ ሁለት ተኩል ነገዶች። የእግዚአብሔር ምስጢር ምናልባት የገባቸው ምናልባት እግዚአብሔር ለዚህ ብቻ አልጠራንም ብለው ውስጣቸው የሞላ እነዚያ ሁለት ተኩል ነገዶች መጡና ሙሴ የማይችለውን ትልቅ ጥያቄ ዱብዳ ጣሉበት። ትልቅ ዱብዳ፣ ያልጠበቀው ዱብዳ። የተስፋ ኪዳን የኪዳን ህዝብ ብሎ ሊያሻግራቸው ወደ ተስፋ ምድር እየመራቸው ያለ እነዚህ ሁለት ተኩል ነገድ መጡና ሙሴን አስደነገጡት። እባክህ ሙሴ በዚህ በገለአድ እንቆይ አሉት። ምን በዚህ በገለአድ እንቆይ? እንዴት እንቆይ? ከብቶቻችን ብዙ ናቸው፣ ሳሩን ልምላሜውን ታየለም ወይ እንቆይ አሉ። አይሆንም አለ ሙሴ። እባክህ ሲጨቀጭቁት ሲበዛበት ሙሴ እንግዲያው አንድ ቃል ኪዳን ግቡልኝ አለ። ምን? ወገኖቻችሁ ዮርዳኖስን ተሻግረው የእግዚአብሔርን ተስፋ ምድር ሲወርሱ እርዷቸው፣ እርዷቸው፣ ከእነርሱ ጋር ወጥታችሁ ተዋጉ፣ እስኪወርሱ ድረስ አብራችኋቸው ሁኑ፣ ያኔ ተመለሱና ይህንን መሬት ውረሱ አላቸው። እሺ አሉ፣ ተስማሙ። እንዲያ ባይሆን ግን አላቸው እንደገና ቀስ አለና፣ እንዲያ ባይሆን ምን? እንዲያ ባታደርጉ ከወንድሞቻችሁ ጋር ይህንን ዮርዳኖስ ተሻገሩና የራሳችሁን ተስፋ ምድር ውረሱ አላቸው። ለዚህ ነው ወንዙ ዮርዳኖስ የመሰለው ሙሴ። ለዚህ ነው። በኋላ ግን አይኖቹ በሩ። ዘዳግም ላይ ስትገቡ አቤት ሙሴ አይኖቹ ተከፈቱና የእግዚአብሔርን ሐሳብ አየና መጮህ ጀመረ። ሙሴ መጮህ ጀመረ። እንደገና ያ እስከ ወንዙ ያለውን ነገር ወንዙ ማን እንደሆነ ካወቀ በኋላ እንደገና እነዚያን ሁለት ተኩል ነገዶች በማይመረቅ ምርቃት ያወርድባቸው ጀመር። አይኖቹ ተከፍተው ያይ ጀመር። ክብር ለእግዚአብሔር ይሁን። ተመልሼ እመጣለሁ ወደዚህ። ለኢያሱ ግን እግዚአብሔር መጣና በኢያሱ ዘመን እንቆቅልሽም አላስፈለገ። ኢያሱ አለው በምዕራብ ታላቁ ባህር፣ በምስራቅ ኤፍራጥስ፣ በደቡብ የኤርትራ ባህር ወንዝ ይህ ድንበርህ ይሆናል። ሂድ፣ የእግርህ መገር እግርህ የረገጠውን ሁሉ ውረስ አለው። ክብር ለእግዚአብሔር ይሁን። ሂድ አለው። ያ የእግዚአብሔር ባሪያ ሙሴ ግን እነዚህን ሁለት ተኩል ነገዶች እንደዚህ ብሎ ባረካቸው። ጋድን ሰፊ ያደረገው እግዚአብሔር ብሩክ ይሁን አለ። ጋድን ሰፊ ያደረገ እግዚአብሔር ምን ይሁን? ብሩክ ይሁን። ለካ ጋድን ሊያሰፋ እግዚአብሔር በገለአድ አስቀምጦታል ብሎ ካየ በኋላ አቤት አሁንም ሰፊ ይሁን አለ። ክብር ለእግዚአብሔር ይሁን። የምድርን ስፋት ውረስ አለው። ክብር ለእግዚአብሔር ይሁን። ውረስ፣ ሂድ፣ ውረስ ከፊት ያለውን ምድር ውረስ አለው። ገለአድ ማነው? ጋድን ሰፊ ያደረገ እግዚአብሔር ብሩክ ይሁን አለ። እግዚአብሔርን ባረከው። ለካ የእግዚአብሔር ሐሳብ ኖሯል። ለካ ወንዙ ዮርዳኖስ አይደለም፣ ለካ ወንዙ ኤፍራጥስ ነው። እግዚአብሔር ለካ ድንበራችንን ያደረገው በምስራቅ ያ ነው። እኔ ስቼ ነበር። አቤት እግዚአብሔር አለ። ጋድን ሰፊ ስላደረክ ብሩክ ሁን አለ። ህዝብ እንደሚያስፈልግ አውቆ ግን ሮቤልን ደግሞ በቁጥር አትነሳለው፣ ብዙ ህዝብ ሁን። ጦረኛ ህዝብ ስለሚያስፈልግ የምድሩን በረከት ደግሞ እያወጣ እንዲወርስ የምናሴን ነገድ እኩሌታ የዮሴፍን ልጅ በዚያ በረከት ባረከው፣ እጅግ ደስ በሚል በረከት።
በሰማይ ጠል ብሩኩና ነው። የሰማይ ጠል አይጉደልብህ፣ ዝናብ አይጥፋብህ፣ በፈለክ ጊዜ ይዝነብልህ፣ መሬትን ይያረስክ እንድትበላ ዝናብ አይጉደልብህ አለው። እንዲሁም ደግሞ በቀላይ በረከት ብሩኩን አለው። ክብር ለእግዚአብሔር ይሁን። በቀላይ በረከት የተባረክሁን ቀላይ ቀላይን ተጠራለች ይላል እግዚአብሔር ቃል። ቀላይ ምን እንትጠራለች? ቀላይ deep calling unto deep ወደ ጥልቁ ፈቀቅበል የሚለው የጌታ ኢየሱስ ክርስቶስ ንግግር ከጥልቅ ጋር ጥልቅ ለጥልቅ ስለሚዋደድ ነው። ጥልቅ ስላችሁ ይሄ ጥልቅ የሚለውን ቃል ብዙ ጊዜ ለመድነው ከሌላ ነገር ነው። ነገር ግን የእግዚአብሔርን ደብዝ ያለው የሰው ልብ እግዚአብሔር መፈለግ ምሳሌነት ሲናገር ነው። የሰው ልብ ጥልቀት መልካምነት በጎ የሆነውን ነገር የእግዚአብሔር ጥልቀት ይፈልጋል። የእግዚአብሔርን ጥልቀት ሰው እንዲያውቅ ስለሚወድ እግዚአብሔር ሰውን በዚያ ጥልቀት ሊያስጠጋ ስለሚወድ ለዚህ ነው ቀላይ ቀላይን ትጠራለች የሚለው። ቀላይ ምንን ትጠራለች? ቀላይን ትጠራለች ሰው እግዚአብሔርን እንዲፈልግ። ለዚህ ነው እነ ዳዊት እየጮሁ ዋላ ወደ ውሃ ምንጭ እንደሚናፍቅ አቤቱ ነፍሴ ወደ አንተ ናፈቀች እያሉ የሚጮሁት። ያ በውስጣቸው ያለ ቀላይ ነው። እነ ሙሴ እንደዚህ ያለ ጩኸት የሚጮሁት ከእግዚአብሔር ጋር 40 ቀን የነበረ ሙሴ እባክ ክብርህን አሳየኝ እያለ እንዲጮህ የሚያደርገው ጩኸት የቀላይ ጩኸት ነው። እዚህ ስፍራ ግን ሙሴስ የሚናገረው ቀላይ በምድር ጥልቅ ውስጥ ያለን የቀላይ ሀብት ነው። ወይ የከርሰ ምድር ውሃ ነው ወይም ደግሞ ሌላ ነገር ነው። ያ ሌላ ነገር ነው ዛሬ ዓለምን የሚያናውጠው፣ ዓለምን እንዲህ የሚያሽከረክረው። በመካከለኛው ምስራቅ እንደዚህ ያለ ትልቅ ጉልበት ሆኗቸው ዓለምን የሚያሽከረክር የዚህን አገር እንኳን አላ የሚያዞረው ያ በቀላይ ውስጥ ተደብቆ የነበረ ብዙ ሀብት ነው። አይኖቹ የበራለት ሙሴ እየጮኸ በቀላይ በረከት ብሩኩን አለ። አይኑን እግዚአብሔር ከፍቶ በምድር ጥልቅ ውስጥ ተሰውሮ ያለውን ገና ከዘመን በኋላ የሚወጣውን የዘይት ሀብት እያየ ሙሴ በዚህ በቀላይ ሀብት በአሸዋ ምድር በረሃ ውስጥ ያለ ሀብት ብሩክሁን ብሎ ባረከው። ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሆን። እውነት ነው። በእግዚአብሔር ፊት በሰማይ ይሄ እግዚአብሔር ፈቃድ ነበር። እውነት ነው። በሰማይ እግዚአብሔር ሲናገር አብርሃም ጋር መጥቶ አብርሃም ታላቅ ህዝብ አደርግሃለሁ ብሎ እግዚአብሔር ሲናገር አብርሃምን ከኡር ካራን ሲያንከራትተው ከካራን በከናን ወደ ግብጽ እየወረደ ሲያዞረው እግዚአብሔር ሌላ ጉዳይ የለውም አብርሃም እግሩ እስኪነቃ ድረስ የጫማው ሶል እስኪያልቅ ድረስ ሊያንከራትተው ሳይሆን እግዚአብሔር ለአብርሃም የሚሰጠውን ሰፊ ምድር በምድሩም ውስጥ ያለውን ብዙ የተፈጥሮ ሀብት እያየ ሳያይ እንዳይሞት ነው። የሚያሳዝነው ዛሬ ሰሞኑን ንግግር ላይ ናቸው። ዜና ተከታተላላችሁ። በገላድ ምድር ያሉ እነዚህ ሁለት ተኩል ነገዶች እንኳን ዛሬ በቦታቸው ላይ የሉ። ከወንዙ ወዲህ ማዶ እንዲሻገሩ ተደረጉ። ከዘመናት በኋላ ተሻገሩ ወደዚህ ልንመጠመተንና ያለን በኋላ ከወንዝ ወዲህ ተዋዶ ተሻገሩ። ያም አልበቃ ብሎ ዛሬ ከሌላ ሀገር ጋር አብረው እንዲካፈሉ ደግሞ እየተደረጉ ነው። ሁለት ስቴት ሶሉሽን የሚል አልሰማችሁም? ሰሞኑ አሜሪካም ያንን አብልጣ እየተናገረች ነው። ሁለት ስቴት ሶሉሽን ያስፈልጋል በግድ እየተባለ ያቺ ትንሽዬ መሬት አሁን ሁለት ሀገር እየሆነች ነው። ብሶ ታስቦላቸው የነበር ትልቅ፣ ታቅዶላቸው የነበረ ሰፊ፣ ታስቦላቸው በእግዚአብሔር ዘንድ የነበረ ታላቅ፣ በምድር ብርቶች እንዲሆኑ፣ በምድር ኃይለኞች እንዲሆኑ ያችን የምድር ስፋት ይዘው ቢሆን ኖሮ ዛሬ የምን አሜሪካ ከራሻ የመጣ ወንድም አለ፣ የምን ራሻ፣ የምን ሶቪየት ህብረት ነበር። በምድር ላይ ማንም ብርቱ አገር አይኖርም ነበር። በአእምሮ እጅግ የተባረኩ ናቸው። በምድር ላይ ያለን ብዙውን ነገር እየሰሩ ያሉ አይሁዶች እንደሆኑ ታውቃላችሁ። በጣም ግሩም አይሁዳዊ ጓደኛ አለኝ። ሁለታችን አብረን ነው የምንሰራው ብዙውን ነገር። በጣም ሶፈስቲኬትድ የሆነ ማቴማቲሻን ነው፣ ሃይድሮሎጂስት ነው። አብረን ነው ብዙ ፕሮጀክት የምንሰራው። በቅርብ እንደውም ተፈለግን፣ ሁለት ሰዎች ትፈለጋላችሁ ተባለ። አንዱ እኔ፣ አንዱ አይሁዳዊ ነው። ክብር ለእግዚአብሔር።
በአእምሮ እጅግ የተባረኩ ሰዎች ናቸው። አሁንም ድረስ ጥልቅ የሆነውን ነገር ማን ሰራ ብትሉ አይሁዳዊ ነው። አሁንም የአውሮፓን ትላልቅ አገሮች ያደረሱ እዛ በኋላ ግን እነሱን የጨረሷቸው አሜሪካ መጥተው ተሰደው አሜሪካንን እዚህ እንድትደርስ የረዱ እነሱ። እውነት ነው ይሄ? ምን ማን ይክዳል? ነገር ግን ያቺን አንድ ነገር አመለጠች። ስለ እነሱ መሬት ማጣት ሰቆቃ ልነግራችሁ አይደለም ዛሬ። ቅድም ጅማሬ ላይ ያነሳሁላችሁን ጉዳይ አብልጬ ማስረጃ እንዲሆነኝ ነው። ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሆን። ምን ሆኑ እነዚህ ሰዎች የእግዚአብሔር ፈቃድ እንዳይሞላ? ምን ተፈጠረ? ምን ሆነ? አንድ ሶስት ነገር የሆነ ይመስለኛል። ይሄም እውነት ይመስለኛል። አንዱ ያሉበት የገላአድ ሰፈር እጅግ ያማረ ሰፈር ነው። ለግጦሽ የተመቸ ሰፈር ነው። ውሃ የሞላበት ሰፈር ነው። ከብቶቻቸው ጠግበው የሚያድሩበት ሰፈር ነው። እርሻ አርሰው ቢዘሩ ሰብልን የሚያመርቱበት ሰፈርና አገር ስለሆነ ከዚያ ማንቅንቅ አሉ። ማንቅንቅ ወደ ምስራቅ የሚመለከቱ አገሩ በአሸዋ የተሸፈነ አሸዋማ ምድረ በዳ ነው። ፀሐይ በረሃ ነው። ምን ሊያረጉ ከገላአድ ወጥተው ወደ ምስራቅ ይሄዳሉ? ምን ሊያረጉ? አይኖቻቸው አያዩ። ሙሴ ያየውን አላዩ። ምንድን ነው ስለ ቀላይ የሚያወራው? እባክህ ሳይሉ አይቀርም። ምንድን ነው ቀላይ? የምናየው አሸዋ ነው። ዘርተን እንኳ ማምረት የማንችልበት አሸዋ ላይ ምን ልናደርግ እንሄዳለን? ተው እባክህ፣ እዚሁ እያረስን እንቀመጣለን። ሁለተኛ፣ በጦርነት የደከሙ ሰዎች ነበሩ። ወንድሞቻቸውን እንዲረዱ ከሙሴ ጋር በገቡት ኪዳን መሰረት ኢያሱ ምዕራፍ አንድ ላይ ኢያሱ መጣና በሉ ከሙሴ ጋር ቃል ኪዳን ገብታችኋል፣ ተነሳል፣ ቅደም አለ። ልጆቻቸውን፣ ሚስቶቻቸውን፣ ከብቶቻቸውን እዛ ተዉና ዮርዳኖስን ተሻግረው የወገኖቻቸውን ውጊያ ሲዋጉ ከረሙ። ጉልበታቸው ደክሞ ጉልበታቸው አልቆ ወደ ምድራቸው ሊወርሱ ወደ ተገባው ወደ ገላአድ ምድር ሲመጡ እነዚህ ሰዎች ደክመዋል። ስለዚህ ምስራቅ ምስራቁን እያዩ አሸዋውን እያዩ እኛም አንፈልገው እናንተ ማትምጡብን እዚያው ቆዩ እኛም እዚህ እንቆያለን ማለት ጀመሩ። እንዲያውም ሶስተኛው ሐሳብ ቆየና የሀገሬውን ባህልና አምልኮና ልማድ እነርሱም ወደ ማዕከላቸው እያስገቡ እዚያው በነባዕል በባዕድና በአህዛብ በዓልና ልማድ እየተዋጡ ቀሩ። እነዚህ ሶስት ነገሮች ጎዷቸው። እግዚአብሔር ያሰበው ሌላ፣ በሰማይ በምድር የሆነው ግን ሌላ። ለካ እንዲህ መሆን ይችላል። እግዚአብሔር ያሰበለት ሕዝብ እንደሆነ አትርሱኛል። ላወራ የፈለግኩት ስለኛው ነው። ደግሜ መልሼ የምመጣው ወደኛው ነው። እግዚአብሔር ያሰበን ሕዝብ እንደሆነ አትርሱ። ይሄንን አትርሱ። ስትነሱ ስትተኙ ይሄንን አትርሱ። ተናገረን። ቅድም እንዳልኳችሁ ገና ልጆች እያለን የስምንተኛ ክፍል ልጅ ሆኜ ነው ጌታን ያገኘሁት። 13 ዓመት ልጅ ሆኜ የሚነገረው እስከማይገባኝ ድረስ አንዳንድ ጊዜ ለነገሩ ሁላችንም አይገባን። ያኔ ተናጋሪውም አይገባው፣ ሰሚውም አይገባው፣ ሁላችንም አይገባን ነበር። እንዲሁ በደመ ነፍስ ኖርን። ጌታ ኖረን፣ ክብር ለእግዚአብሔር ይሁን። ሁላችንም የኛው ብጤ ነበር። አንዳንዴ እንደው የሚነሱና ራእይን ያነበቡ አውሬው መጣ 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 ከየት ሲሉ ከጭላሎ ይል ነበር። ራእይን ሲያነብ ያደረ ሕፃን ሁሉ ይሰበስብና መጣ የለ ይደነ ይፈራ ነበር። እንዲህ ነበር ሁላችንም። ግን በዚያ መካከል እግዚአብሔር እየመጣ አንዳንዴ ድምፁን ያሰማል። ትሄዳላችሁ ይላል። ወዴት ነው ደግሞ ምን ሄደው? ትሄዳላችሁ፣ ወደ ምድር ሁሉ ትሄዳላችሁ ይላል። እኛ የማይገባን ተናጋሪው የማይገባው እንዳልኳችሁ። የእግዚአብሔር ስም ለዘለዓለም ብሩክ ይሁን። ሆነ፣ እየኖርንበትም ነው። ለምን እንደወጣ አንዳንዱ ሳያውቅ ጨርቁን እየያዘ እየፈረጠጠ ነው የወጣው አንዳንዱ። ይሄ እውነት ነው። ምን ውጣ እንዳለው ምን እንደሚገፋው ሳያውቅ የሚገርፍ ጅራፍ ከጀርባው ያለ ይመስል አገሩን እየጣለ ነው የፈረጠጠው። ብዙ ብዙ እዚህ እየመጣ ጌታን አወቀ። እዚህ እየመጣ ለእግዚአብሔር መልእክተኞች የሚሆኑ ልጆችን እየወለደ እያሳደገ ነው። እኛ መንገድ ጠራጊዎች ነን። የእግዚአብሔር ሐሳብ የሚፈጸምባቸውን ከተማዎችና ሀገሮች አጥሪዎች ነን። መልእክቱ መልእክተኞቹ ግን ልጆቻችን ናቸው። ይሄ እውነት ነው።
ለዚህ ነው በእግዚአብሔር ፈቃድና ሐሳብ بنናሳድጋቸው የእግዚአብሔር ሐሳብ ፈጻሚዎች ናቸው። ያ ባይሆን ግን ምናልባትኛም እንደ እስራኤል እንደዚህ የታሰበልን ሰፊ ምድርን ሁሉ ወርሰን እንድናገለግል እግዚአብሔር ጠርቶን ይያለ አሁንም ይያገለግልን ነው በመድር ስፋት አለን ክብር ለእግዚአብሔር ይሁን። ነገር ግን ይሄ አይደለም የመጨረሻው ስዕል ይሄ አይደለም። የመጨረሻው ስዕል ልጆች ተነስተው የእግዚአብሔር ኃይልና ክብር መገለጫዎች ሆኖ በየሚኖሩበት ሀገር ቋንቋ ለህዝቡ ወንጌልን በኃይልና በስልጣን ሲናገሩና ሲያደርሱ ነው። የመጨረሻው ስዕል እሱ ነው። ክብር ለእግዚአብሔር ይሁን። ከበረለስሙ ለዚህ ነው እነዛ ልጆች የጠራናቸው። በመለኮት የተበተናችሁ ልጆች ናችሁ። አባቶቻችሁ እናቶቻችሁ እንደዚህ ሆልመጡ ማገራቸውን ጥለው የእግዚአብሔር እጅ ያለባቸው ወላጆች ነው ያሏችሁ። በእናንተ ላይ ደግሞ ይልቁን ምንኛ አላችሁ። ክብር ለእግዚአብሔር ይሁን። ያ በውስጣቸው እየተተኮለጎለ እንዲያድጉ ይሄ ታላቅ ሐሳብ በእናንተ ላይ እንዳለ አትርሱ። ዛሬ አባቶች ቀን ነው። እናንተ አባቶች ልጆች መውለድ አባታ አሰኝም ቅድም እንዳልኳችሁ። ልጅ መውለድ አባት አሰኝም። ልጅን ወልዶ ግን ወደ እግዚአብሔር ሐሳብ ሙላት ማድረስ ያ አባታ ያሰኛል። ክብር ለእግዚአብሔር ይሁን። እግዚአብሔርን አክብሩ። ስለዚህ እግዚአብሔር ለታላቅ ነገር እንደጠራን አትርሱ። የእግዚአብሔር ቁርባን አቅራቢዎች እንደሆናችሁ አትርሱ። ይሄንን ሐሳብ ያካፈልኳችሁ ቀን አንድ ልጅ እየሮጠ መጣ። ከዚህ ወር ጀዛ ሲደርስ በስብሰባው ሲያልቅ እየሮጠ መጣና በላይ ላይ ተጠምጥሞ ከኒውዚላንድ ነው የመጣሁት አለኝ። እሺ አልኩት። 50 ወይም 60 ምን ሆን ኒውዚላንድ አለን እግዚአብሔርን እናመልካለን አለኝ። ክብር ለእግዚአብሔር ይሁን። ደስ አለኝ። ኒውዚላንድ እኮ ማለት እናንተ እዚህ ተኝታችኋል፣ ገና ምን መተኛት ብቻ ቅዳሜ ስራ ላይ ናችሁ። ቅዳሜ ስራችሁን እየሰራችሁ ኒውዚላንድ ግን ተነስተው እግዚአብሔርን ያመልካሉ፣ እግዚአብሔርን ያከብራሉ፣ ከፍ ያደርጋሉ። ኦኔ ማን ነኝ ይላሉ፣ ምንጭ አለ በውስጤ ይላሉ፣ ማን ነበርኩ እኔ ይላሉ። እንደ ዳዊት እየጮሁ እግዚአብሔርን ያመልካሉ። ገና እኛ እዚህ ተኝተን ገና ቀን ሳይመጣ ለኛ እንዲህ ያለ እንደ ሞገድ እየመጣ ከኒውዚላንድ ጀምሮ እስከ አፍሪካ እስከ አውሮፓ ከዛኛ ስነቃ እዚህ ከዚህም አሁን እኛ እዚህ ያላችሁ እኮ ዲሲ ማን ነው ዴንቨር እኮ ገና መሰብሰብ አልጀመሩ። ሎስ አንጀለስ ገና ቁርሳቸውን እየበሉ ይሆናል። ምናልባት ሊሄዱ ወደ ቤተ ክርስቲያን እነርሱም በውስጤ አምልኮ አለ ሊሉ ክብር ለእግዚአብሔር ይሁን። ሳይቋረጥ ለእግዚአብሔር አምልኮ ከ24 ሰዓት በላይ ያለማቋረጥ በሰማይ በመለኮት እግዚአብሔር ይህንን ድምፅ እየሰማ አምልኮን ይቀበላል። ለዚህ ነው እግዚአብሔር በሰፎንያስ ቁርባኔን ያመጡልኛል እነማ ከኢትዮጵያ ወንዞች ማዶ የተበተኑ ሴቶች ልጆች ያለው እግዚአብሔር ቁርባን አቅራቢዎች። ከኛ ይልቅ ደግሞ ልጆቻችን ምንኛ ይህንን አትርሱ። ስትተኙ አትርሱ። ስትሄዱ አትርሱ። ስትሰሩ አትርሱ። በውስጣችሁ ይጩህ። ያ ቢሆን የእግዚአብሔር ፈቃድ ሐሳብ በሰማይ እንደሆነ እንደዚሁ በምድር ይሆናል። ያ ባይሆን ግን ምናልባት እኛም እንደ እስራኤል በሩቅ እያዩ ኤፍራጥስን ዛሬ በሩቅ እያዩ የግብፅ ማነው የአረብ አገሮችን የዘይት ሀብት ብዛት ጸጉራቸውን ከመንጨት በቀር ሌላ ነገር የለም። ቀን ሳለ ያለው ጌታ ኢየሱስ ክርስቶስ ለዚህ ነው ቀን ሳለ የላከኝን ፈቃድ ሐሳብ ፈጽማለሁ አለ ጌታ ኢየሱስ ክርስቶስ። ምን ሳለ? ቀን ሳለ። ቀን የማይኖርበት ቀን አለ ለካ። ቀን ሳለ። ክብር ለእግዚአብሔር። አቤቱ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። እንጸልያለን። ፓስተር አብተው ወደዚህ መጥቶ ይጸልይልን። እግዚአብሔር ሆይ እናመሰግናለን። ሁሉ የተፈጠረበት ቃልህ ወደኛ ስለመጣ
ዛሬም ቃልህ የመፍጠር ቁልበት ስላለው የመፍጠር ብቃት ስላለው እናመሰግናለን።